بسم الله الرحمن الرحيم وبه نستعين على أمور الدنيا والدين والصلاة والسلام على من بعث بيده السيف رحمة للعالمين أخوكم في الله عبد الوهاب حفظني ورعني وإياكم أحبائي في الله رمضان كريم رمضان يا نبي سنجا زاري سنجا معرفنا رمضان هنا إن شاء الله بإذن الله تعالى خيرا يا رمضان الله يرجل لنا يالكن يا بذي بدرسن همامن شفان الله هندستان دعاء تدرقل لنا يتأيكن ትንሽ አቅሜን የፈቀደውን ያህል ስለ ረመዳን ልናገር ፈልጋለሁ። አብዛኞቻችን ረመዳን ሲመጣ ሸህረ ረህማ፣ ሸህረ መግፊራ፣ ሸህረ ተውባ፣ ሸህረ ቁርአን፣ ሸህረ ዘካት፣ ሸህረ ኢፍጣር ሳይም በሚለው ብዙ ይነገራል። እሱ እንዳለ ሆኖ መግቢያ ላይ ደግሞ እኔ ትንሽ ልጨምርለት። ይህንን ወር ሸህር ረመዳን የዓለም ህዝብ ሰው መሆኑ ረስቶ እንደ ሰው በማይንቀሳቀስበት ጊዜ፣ ከእንስሳ በበለጠ ኑሮ በሚኖርበት ጊዜ፣ ሲበላም በክት እየበላ ሲጠጣም ቆሻሻ እየጠጣ እርስ በርሱ ሲጋደልም ከእንስሳ በበለጠ አስገራሚ በሆነ መንገድ ሲፋጅ የነበረበት ዓለም ውሃ ታጥበው እንደሚጸዱ የማያውቁ ህብረተሰቦች እንደ ሮማውያን፣ ፋርሳውያን፣ መግላውያን የተባሉ በቆሻሻና በበሽታ ኤጅ ወይም ዳርክ ኤጅ የጨለማ ዘመን ተሙሎ በሚጠራው በሚኖሩበት ጊዜ አላህ ስብሓንሁ ወተዓላ በዚህ ወር ለዓለም ህዝብ ለሙስሊሙ ማለት ያይደለው ለዓለም ህዝብ ከጨለማ ወደ ብርሃን የሚያመጣ ሰው ወደ እንደ ሰው እንዲያስብ ያደረገበት ሰው እንደ ሰው እንዲኖር ያደረገበት ወር መምሪያ ድስቱር የዓለማችን ህዝብ ድስቱር የሆነውን ቁርአን ያወረደበት ወር ነው። ይህንን ድስቱር በእርግጥም የሰው ልጅ ከጨለማ ወደ ብርሃን አምጥቶታል። የሰው ልጅ እንደ ሰው እንዲያስብ አድርጎታል። ለዚህ ድስቱር የዓለም መምሪያ እንዳይሆን ከጅምሩ ለማቋቀት ያሰቡ የዓለማችን የክፉር ኃይል አላህ ስብሓነሁ ወተዓላ ያንን ድስቱር እንዳይጠፋ እንድንከላከል የፈቀደልን ወር ነው። በዚህ ወር ነበር የመጀመሪያውን የመከላከያ ጦርነት የመጀመሪያ የዲፋዕ ጂሃድ የታወጀበት። አስገራሚ በሆነ መልኩ፣ ተአምር በሆነ መልኩ አላህ ስብሓነሁ ወተዓላ በሰጠው ቃሉን አጽንቶ ያንን በሙስሊሞች ድል እንዲጠናቀቅ ያደረገውም በዚህ ወር ነበር ማካ የተከፈተው። በዚህ ወር ነበር ስፔን የተከፈተው። በዚህ ወር ነበር ፋርስ የተከፈተው።
በዚህ ወር ነበር ቆስጠንጢን የተከፈተው። አረ ስንት ፉትሐት ሊቆጠር በዚህ ወር። ስለዚህ ይህንን ረመዳን ሻህር ልዕዛ ወልከራማ ሻህር ረሕማ ወልመሐባ በመሆኑም ሻህር ልፉትሐት ሻህር ጂሃድ ሻህር አልሑክሙ ቢማ አንዘለሁ ላህ የምትታገልበትና የምትከላከልበት ወር ነው። ስለዚህ እንሻአላህ አሕባይ ፊላህ ሀገራችን ይህንን ወር በዚህ ዓመት በምታከብርበት ጊዜ አገሪቷ በጣም አደጋ ላይ ተደቅናለች። የሀገራችን የሰሜኑ ክፍል በትግራይ በታሪክ ውስጥ ታይቶን ተሰምቶን የማያውቅ ህዝብን እንደ ህዝብ አስርበህ ህዝብ ላይ ያጠቆረ ጦርነት፣ በአገሪቷ የነበረውን እድገት ባተኮረ ጦርነት ነፃ ወጣሃለሁ፣ ህግ አስከብራለሁ፣ ለዚያ ለ27 ዓመት በጨለማ ካኖሩህ የበለጠ በብርሃን አኖርሃለሁ ብሎ የሄደ የአማራ ልዩ ሰራዊት፣ የፌዴራል ሰራዊት፣ የኤርትራ ወራር ኃይል እንኳን ብርሃን ሊያሳየው አይቶትና ሰምቶት ጨለማ የማያውቀው ጨለማ ላይ ከውቶት ህዝቡ ከአንበጣ የቀረውን ሳያጭድ ረሃብን እንደ መሳሪያ ተጠቅመው ህዝብ እንደ ህዝብ ህዝብ እንደ ህዝብ የሚሰቃይበትና የሚደፈርበት የሚሰደድበት የሚገደልበት የሚደፈርበት ፋብሪካዎች የሚቃጠሉበት ሆስፒታሎች የሚቃጠሉበት ይሄ የጥላቻ አይን በጥላቻ የተመሰረተ ጦርነት እንደዚህ አይተን ሰምተን አናቅም። ረመዳን ስንጾም ያንን እያስታወስን እንጾም። ያኔ ችግር በዚህ አላቆመም፣ በዚያም አልጀመረም። ለየት ያለ ሆኖ ስለታየኝ ነው በዚያ በትግራይ በአሁኑ የጀመርኩት። ቀደም ሲል በኦሮሚያም በወለጋም ስንት ችግር ተፈጥረዋል፣ ስንት መፈናቀል ተፈጥረዋል። አሁንም ያለ ነው። በወሎም ሰልኮ ገብቶም ስንት ሰው እያበሳበሰ ነው። በመተከል በጉሙዝ ዞንም ይሄ ለውጥ የሚባለው ነገር ከመጣ ቀን ጀምሮ አገሪቷ ችግር ላይ ነች። አሁን ደግሞ ያ ስንናገርበት የነበርን የማይመጣውን በሙስሊሙ ላይ የተደቀነ ትልቅ አደጋ አለ። ይሄ በሙስሊሙ ላይ የተደቀነውን አደጋ ሙስሊሙ ራሱ መፍትሄ ካላገኛለት ትናንትና በልጆች ጨዋታ የተጀመረውን የሶሪያ እልቂት በኢትዮጵያ የማይታይበት ምክንያት ምንም አይኖርም። እነዚያ በሶሪያ፣ በሊቢያ፣ በየመን ይህንን እልቂት ያመጡ እጆች ናቸው አሁንም በኢትዮጵያ የሚሰሩ ያሉ። እነዚህ እጆች ናቸው አብይ አህመድን ያመጡ። እነዚህ እጆች ናቸው ኢሳያስ አፈወርቅን ያመጡ። እነዚህ እጆች ናቸው የግብፁ ሲሲም ያመጡ። ሱዳንም በመጨረሻ ተጨምሮ በእነሱ ጋር እነዚህ ኃይሎች ምንም አይነት አጀንዳ የሌላቸው ከባቢን ለማስተረመስ የተቀጠሩ ኃይሎች ናቸው። የኢትዮጵያ ሙስሊም በማንታ መንገድ ላይ ይገኛል። ከሃዲው አንድ አካል አንድ መካድ ከጀመረ እና አንዱ ውሸት ከጀመረ አያቆምም እና ያ ዲኑን የካደ አብይ አህመድ እሱ በሚሰራበት የነበረ ደህንነት እሱ በሚሰራበት የነበረውን ድርጅት ኢህአዴግ የሚባለው ሙስሊሞችን ሲያሳድድና ሲያስር ሙስሊሞችን
ከአገሬ ሲያባረር በሙስሊሞቹ ላይ ጥናት ሲያደርግ የነበረው ያ ስልጣን ያዘው የሰጠው ያሳደገው ያስተማረው ድርጅት መጀመሪያ ሃይማኖቱን በመካድ ቀጥሎም ድርጅቱን ከድቶ በትክክል ለኢትዮጵያ ሕዝብ የሚያስብ መሪ ቢሆን ኖሮ ያ የነበረውን ድርጅት የነበረውን ችግር የነበረው ኢሰብአዊ ዓላማ ሰዎች ጥያቄ ስለጠየቁ መታሰር አይገባቸውም። ሰዎች ጥያቄ ስለጠየቁ ለአመታት ለሀያ አመታት መፈረድ የለባቸውም። ሰው ጥያቄ ነው የሚጠይቁ ያሉ ያደረጉት ነገር የለም። ይሄ ደግሞ ባህሪያዊ በአንድ ፍትሐዊ ዲሞክራሲያዊ ነኝ የሚለው መንግስት የሚደረግ ነበር። ሆነ ግን በዚህ አልተመለሰም። ያንን አስተካክለህ ያንን አርመህ የነበረውን እድገት እንዲቀጥል ከማድረግ ይልቅ ያን ሁሉ የነበረውን እድገት ፈርሶ አሁን ወደ ከፋ የጨለማ ዘመን መርቶናል። ግን የኢትዮጵያ ሙስሊም በሁለት ማንታ ተቀርቅረዋል። ምን ያደርግ? ለዘመናት የፈረደበት ያሰረበት ያንገላታበት ሜዲያውን ያፈነበት ሙብሪት ሙስሊም ህብረተሰብ አብይ አህመድ መጥቶ ነፃ ነህ ነፃም ብቻ አይደለህም ብሎም ለፍርድ የቀረቡ ለተፈረዱ ሰዎችም ስልጣን ይዘው ይህንን ሚዲያውም በመጠኑ ቢሆንም ከፍቶ ሲያሳይ መላው የኢትዮጵያ ሙስሊም ደስታውን ገልጾለት መርሐባ ብሎ ተቀብሎበት እነሆ ፍርዖን ላይ ያደገ ሙሳ ነው የሚል ስም ሰጥቶት ሲያበቃ በሙስሊሙም ሆነ በሌሎቹ የገባቸው ቃላቶች ግን በሙሉ አንዴ ከከዳህ መክዳት ጨው ጨው ነው የሚጣፍጥህ መሰለኝ በሙሉ ታሪክ ሆነ ቀረ። አብይ አህመድ በሙስሊሞቹ ላይ ያደረገው የሚመሰገን ነው። ሙስሊሞቹ በመፍታቱ ሌሎች እስረኞችን በመፍታቱ በአገሪቷም የፖለቲካ ምህዳር ሚዲያም በማስፋፋቱ ይሄ የሚደገፍ ነው። ከማንም ይምጣ ከማንም ውሸታም ሆነ ምን ሆነ ይምጣ ይምጣ ሪጋርድለስ ሁሰይት የሚመሰገን ነው። ከሸይጣን ቢመጣም እንቀበለዋለን። ታውቁታላችሁ የአያተል ኩርሲ ስንተኛ ቀርተን እንድንተኛ ከአቡ ሁረይራ እና ሸይጣን ጋር በነበረው ዳያሎግ የተሰጠን ሐዲስ ነው። ከሰይጣን መጣው ብለው አረ ረሱል አለይሂ ሰላም አልተውትም። ለቀር ሰደቃከ ፈሁወ ከዙብ ነው ያሉ። እውነት ተናገረ ይህንን ውሸታም ነው ያሉት። ስለዚህ አብይ አህመድ የሰራው ጥሩ ነገር ሪከርዱ ላይ ሊቀመጥ ይገባል። ጥሩ ነውና ከመጣመጣ ጥሩ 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 እንደ ጥሩ መቀመጥ አለበት። የሰራው መጥፎ ነገር መቀመጥ አለበት። 35 መስጊዶች ሲቃጠሉ መስጊዶች ሲባድኑ ሙስሊሞች ሲፈናቀሉ ሙስሊሞች አገር ለቀው ሲወጡ እስር ቤት ሲታሰሩ የነበረውን እስረኛ አውጥቶ እስረኛ ሲሞላ የትግል ጓደኞቹን ሲያስር የገባው ቃል ሲከዳ መጥፎ ነገር ለጥሩ ነገር አይሸፍነውም። መጥፎውን በመጥፎ ይቀመጣል፣ ጥሩውን በጥሩ ይቀመጣል። ስለዚህ የኢትዮጵያ ሙስሊም ከዚህ ስርዓት ያገኘው የባሰ እንጂ የተሻለ አይደለም። ሐቁ ይሄ ነው። ሁለቱን በአንድ ማስቀመጥ መለማመጥ አያስፈልግም፣ መተናነስ አያስፈልግም፣ ይሉኛ አያስፈልግም። ሁሉ ዙ ሐቅን ሐቀህ የሁሉ እውነት እንደ እውነቱ
ውሸቱ እንደ ውሸቱ መጥፋው እንደ መጥፋው ጦር እንደ ጦር መቀመጥ አለበት። ለምንድን ነው መብት የምንጠይቀው? ለምንድን ነው መብታችን የማይከበረው? ለምንድን ነው መብት ይጠበቃ ይጠየቃል እንዴ? መቼ ተሰማ? መቼ ታየ? መቼ እስልምና አዘዘ እንደዚያ ብሎ? እንኳን መብት ያ የተራበችን ሆድ ያ የተራበችን ሆድ ያ ረቢ ያ ከሪም ስትልኳ ከዚያ ጠያቂዋ ያ የሰጪዋ ነች በላይ ነው ያለው አላህ። መብት ሊጠየቅ መብት ሊለመን ምን አይነት ሙሲባ! አህባዬ፣ በተለይ አሁን ያለሁን ወጣት የአሁኑ ጀነሬሽን ካንተ የበለጠ ጀነሬሽን ሊፈጠር ከሆነ ያንተ የራስ ማቅናት ይፈለጋል። ያንተ የትግል ሂደህን አስተካክለህ ለዲንህ አጡር መሆን ይገባሃል። አንተ ራስህ ደፍተህ ከሄድክ ግን የሚመጣውን ትውልድ ካንተ የባሰ ነው የሚሆነው። ስለዚህ ካንተ የበለጠ ትውልድ እንዲፈራ በዚህች አገር ሎመተ ላይም ለዲኑ የማይፈራ ለዲኑ የማይደራደር ትውልድ መፍጠር የዚህ ትውልድ ኃላፊነት ነው። ዑለማዎቻችን አላህ ይጠብቅልን፣ የሚሞቱን አላህ ይማራቸው። ማድረግ ያለባችሁን ነገር አድርጉ። አሁን የልመና ዘመን አይደለም። በልመናም የተገኘ ነገር የለም፣ በልመናም የሚገኝ ነገር አይደለም። በታሪክ ለምኖ መብት አግኝቶ የተባለ አገር ህብረተሰብ ሰሚቼ ማለት አይቼ ማላቅም። በእኔ እድሜ ያነበብኩትም የለም። ስለዚህ መጀመሪያ በትግራይ ህዝብ ወይ በትግራይ የትግራይ ልዩ ኃይል ተብሎ የሚጠራው የሚያደርገው ያለ ትግል አንድ ነገር መመርመር ይገባቸዋል። በህዝብ ትግራይ ደርሶ ያለ ግፍና መከራ ታይቶና ተሰምቶ የማይታወቅ ነው። ግን ለምን የሚለውን ታይቶ ያውቃል? ስንት ጊዜ በዚህ ነገር ተናግሬያለሁ። 17 ዓመትን ያህል ደርግን ጥላችሁ ገብታችሁ አገሪቷ ያልነበረባት እድገት አምጥታችሁ ትምህርት ቤት ለሁሉ ኢትዮጵያዊ ማንዳቶሪ አድርጋችሁ ሕክምና ሁሉ እንዲደርሰው አድርጋችሁ መንገድ ሁሉን እንዲዳረስ አድርጋችሁ የኤሌክትሪክ ኃይል ገንብታችሁ አባይን ገንብታችሁ ወረ በዚህች አገር ባቡር ሀዲድም ሰርታችሁ በዚህች አገር ያልተሰራ ነገር የለም። ለምን ያኔን ብርሃን በጨለማ ሊተካ ቻለ? ለምን ያኔን ሁሉ ስራ ምንም እንዳልሰራችሁ ሊሆን ቻለ? ቆም ብላችሁ ማሰብ ይገባችኋል። በእርግጥ ብዙ ጥሩ ነገሮች ተሰርተዋል። ግን የሰው ቀልብ ሊሰብር የሚችል የሰው ቀልብ ሊያደማ የሚችል የሰው አፍ ሊል የሚያደርግ ነገሮች ተሰርተዋል። ብታስቡበት ኑሮ ህብረተሰቡ የኢትዮጵያ ህብረተሰብ ካፊሩም ሆነ ሙስሊሙ የሚጠይቀው የነበረ ጥያቄ አንድ ታራ ፊዳል ሊመልሰው የሚችል ጥያቄ ነበር። ሆነ ግን ሊታያችሁ አልቻለም። ጠቃይቱ ማን ሚና የሚያሸንፈን ነገር የለም አላችሁ፣ የሚደፍረን አካል የለም አላችሁ። ጥያቄዎቹን እንስዴት በህገ መንግስቱ መሰረት መፍታት በደህንነት መፍታት ሞከራችሁ፣ አሰራችሁ፣ ገደላችሁ፣ ሀይላን አንጠጣላችሁ። ህዝቡ ይህ አለ፣ ማረር፣ አለቀሰ። ከልብ ያለቀሰ ልብ ደግሞ ዱዓ አልመዝሉም የተጨቋኝ ዱዓ ሙስተጃብ ነው። ፌዴራልን ለቃችሁ ሄዳችሁ ክልል ሆናችሁልም አልገመገማችሁም። ዝም ብሎ ይሄ የመልካም አስተዳደር ችግር ነበረን ምናምን የሚባል ካልሆነ በተለይ በሙስሊሙ ህብረተሰብ
እግራችሁ በዚህች አገር ጥብ ካለ ጀምሮ እስከ ለቃችሁ የምትሄዱ ትግራይ ሆናችሁም የሙስሊሙን ጉዳይ እንድታዩ አልቻላችሁ። የሙስሊሙ ጉዳይ ልታዩ አልቻላችሁ። ሙስሊሙ ጠመንጃ ይዞ አልተዋጋም። ወደ አርጎጉን ያረብ ብለዋል። ወደ አርጎጉን ያረብ ብለዋል። ለዚያ ጦሃራ እጁ ለዚያ ጦሃራ አፉ አላህን ለምነዋል። አላህ ሱብሃነሁ ወተዓላ ደግሞ ጊዜ ሰይጣን እንጂ አይረሳም። አሁንም በጦርነት ህዝቡን ከማስፈጀት ትግሉን ከማስረዘም ንስሐ ያስፈልጋል። ንስሐ ያስፈልጋል። ላደረጋችሁት ሁሉ መጥፎ ይቅርታ ማለት ይፈልጋል። ይቅርታ በሉ አያንቃችሁም። ለመላው ኢትዮጵያ ህዝብም ለመላ ኢትዮጵያ ሙስሊም እንኩሉድን ለትግራይ ሙስሊም ይቅርታ ጠይቁ። ሌላ ምንም ችግር የለባችሁም። ሰው የሚሰራው ስራ ነው የሰራችሁት። ጥሩ ስራ ነው የሰራችሁት። ግን በእምነታችን እና በሌላው የፍትህ ጥያቄዎች ላይ ስለመጣችሁ ብቻ ነው። አሁንም ኢፍትሃዊ ሆናችሁ ከመታገል ይልቅ ፍትሃዊያን ሆናችሁ ታገሉ። አላህ ሱብሃነሁ ወተዓላ መፍትሄ ያወርድላችሁ ይሁን ኢንሻአላህ። ለአብይ አህመድ ያሳደገህ ድርጅት ያስተማረህ ድርጅት ለስልጣን ስትጠቀምበት ያንተ ችሎታ እንዳይመስልህ። አላህ ሱብሃነሁ ወተዓላ ለዚያ የነበረውን መጥፎ ስራ ማብቂያ ሲፈልግለት በአንተ አድርጎ አደረገው። አንተም እነሱ ከሄዱበት የባሰ እየሄድክ ነው። አንተም እነሱ ከሰሩት የባሰ እየሰራህ ነው። አሁን ብሔራዊ ጅግና መስለህ ልትቀርብ ስለ አባይ አታውራ። አባይ ሽጦኸዋል። ለዚያች ለስልጣንህ ዋጋህን ተቀብለህ ሸጠህ ሂደህ ወላሂ ቢላሂ ብለህ ከሲሲ በመሐላ አረጋግጠሃል። ስልጣን የማያዝግበት ማግስት አባይ 10 ዓመት የማያልቅም ብለህናል። አሁን ብሔራዊ የአባይ አቶን ባይዘው ወይ የአባይ ጉዳይ ከብሔራዊነት ምንም የሚያይዘው ነገር የለም። ተናግሬ ልታት ይህንን ሲገደብ ጀምሬ ተናግሬበታለሁ። የድሮ ወያኔ ኢህአዴግን አማራ ሲዘፍኑበት ነበር፣ እኔም ደፈርኩበት ለማለት ነበር። ከዚያ በኋላ የሚመጣውን ችግር ምንም ጥናት አልተደረገበትም። ለግብፅ ህዝብ የህይወት ጉዳይ ነው። ለሲሲ ግን የህይወት ጉዳይ ቢሆን ይሄ የምታዩታላችሁ ሲሲ ወደ 6000-7000 ገድሎ በፀሐይ ተራራ እሳት ከፍክፎ ያቃጠለ ለግብፃውያን በዚህ አይነት ስልጣን የያዘ ነው። ስለ ህዝብ ግብፅ ምንም ደንታው አይደለም። ልክ አብይ አህመድ ለሱልጣኑ ብሎ እንደሸጣት እሱ ደግሞ ብሔራዊ ናሽናል ሊሆን ስለፈለገ ብቻ ነው አንዴ እንደዚህ አደርጋለሁ አንዴ እንደዚህ እላለሁ የሚለው። አሁን ተገልብጦ አብይ አህመድ ስለ አባይ ያወራል፣ ስለ አገራዊ ልዑልነት ያወራል። ኢትዮጵያ አይደለም እንደ ትግራይ በኤርትራ ሰራዊት እያወረረ እንትን የሚለው። ስለዚህ ከብሔራዊ እንትን ምንም የሚያገናኝህ ነገር የለም። አላህ ሱብሃነሁ ወተዓላ የእኛ ንጉሥ እንድትሆን ፈርደብን ከሆነ ማስተካከል ነገር ያለብህ ነገር አስተካከል። እነዚያም እንዳወጣ አንተም አውጥቶ ይጥልሃል። አላህ የሚከብደው ነገር የለም። አሁን አገሪቷ በግብፅም በሱዳንም በሁሉ ከባቢ እነዚህ ምንም አገር መተራመስ እንጂ ምንም አይነት ፕሮግራም የሌላቸው ኃይሎች ተከባለች።
ከዚህ በፊት የተናገረው ንግግር አብይ አህመድ ዱባይ ላይ በኢትዮጵያ ሁለቱ መስጊዶች የሱፊዎችና የሱኒዎች አብረው እንዲሰግዱ አድርጌያለሁ አለ። ውሸት ነው። አንድ መዋሸት ከጀመረ አንድ ሰው እየዋሸ ይኖራል። ከሚገርማችሁ እዚህ ሀገር የተለያየ መስጊድ አለ። የኢትዮጵያ መስጊድ አለ፣ ሶማል መስጊድ አለ፣ የሰለፊ ሱፊ መስጊድ አለ፣ የፓኪስታን አለ፣ የኢንዶኔሽያ አለ። ግን ማንም ይሁን ማንም የትም ቦታ ሄዶ ይሰግዳል። በሱኒ ዓለም ያንን ችግር የለም። በሱኒ ዓለም የኔ የምትለው መስጊድ የለም። በሁሉ ሄደን እንሰግዳለን። ኢትዮጵያም አንዴ ያለባት የሱፊና የሰለፊ ችግር የሚጋነን አይደለም። ምንም አይነት መሰረታው ጥላቻ የሌለበት ያው ጅህልና ሊለው አልችልም። ምክንያቱም ሙስሊም ከመሆን ከጅህልና ያስወጣሃል። ግን የጅህልኛ ስራ ሊሰራ ይችላል ሰው ልጅ ሙስሊም ሆነ። ግን እውቀት የሌላቸው አንዳንድ ሰዎች እንደ መጠቀሚያ ሊጠቀሙበት ይችላሉ። በተለይ የዚህ የፕሮቴስታንት መንግስት ስልጣን ይዞ ያለ አሁን በኢትዮጵያ ዋና ዓላማው የኢትዮጵያ ሙስሊሞችን ለመተራመስ ስለሆነ በእነሱ በሙስሊሞቹ አፍ አድርጎ ሱፊዎች ብዬ መስጊዳቸው ስገዱ ሌሎች ለእኛ እንደምንለው ሙስሊሞች ስንል ወገኖች እንላለን አይደለም። ለክርስቲያኖች ለካፈሮች ምናምን ወገኖች እንደምንለው አይነት ያህል ሌሎች ደግሞ በያላችሁበት ስገዱ በማለት በጣም አደገኛ የሆነ ንግግር አሰምተውናል። ይሄ ልብ ብለን ልናስብበት ይገባል። በሀገራችን እንደሱ አይነት ታሪክ የለም። ሁሉ መስጊድ ሁሉ ሙስሊም ነው። ያንን ግን ስለከፋቸው ስላስጨነቃቸው የሙስሊሙን አንድነት ስላንገበገባቸው በሶማልና በአፋርም ሽጉርም ጀምረውታል። ወረድ በሙስሊሞች በሁለት ሙስሊሞች ላይ አሁን ደግሞ በሙፍታቸው አድርገው ደግሞ ይህንን ነገር ተናግረዋል። ይሄ የንቃት ደወል ይባላል። መንቃት አለበት። ምን እየሆነ ነው ብለን ማሰብ አለበት። ስለዚህ ተሸፋፍኖ ተደባብሶ መሄድ የለበትም። ሙስሊሙ ህብረተሰብ የዚህች አገር እጣ ፈንታ በእጅህ ላይ ነው። ቀላል አይደለም። 65 ሚሊዮን ሙስሊም አለ። ቀላል የማይባል ወጣት አለ። ለሞት ሲጠራ ይሄዳል። ፌደራል ሆን ሲባል ይሄዳል። ፌደራል ሆኖ ትግራይ ላይ ስንት ሙስሊም፣ ስንት የፌደራል ሙስሊም፣ ስንት የአማራ ሙስሊም ሞተዋል። ካፊሮች ብቻ አይደሉም የሚዋጉ ያሉ። ወደ ግብዣ ሲጠራ ደግሞ፣ ወደ በዓል ሲጠራ ደግሞ ምክትል ጠቅላይ ሚኒስትሩ ሳይቀሩ የተገኙበት የፌዴራል ኦርኬስትራ በተገኘበት የፕሮቴስታንት በዓል የፕሮቴስታንት ስልጣን ህግ ያገኙበት ፍቃድ ያገኙበት ሲከበር ሙስሊሙን ጉባኤ መካሄድ አልቻለም። ምን አይነት ሙሲባ ነው ይሄ? ምን ያህል ሲንቁን ነው? ምን ያህል እንትን ሲልን ነው? ስለዚህ ይህንን ወር የትግል ወር ነው። የጂሃድ ወር ነው። ሁሉ ሌሎች የሚጠቅሷቸው እና እኔ አስቀድሜ የጠቀስኳቸው እንዳሉ ሆነው ትልቁ ግን የዒዛ የክብር ወር ነው እና ኢንሻአላህ በሀገራችን ላይ ተደቁነ ያለው የጥፋት ዳመና አላህ ያንሳልን። አላህ እንዲያነሳልን ደግሞ ማድረግ ያለብን ነገር እናድርግ። አንድ ሰው ይኖራል፣
ያርጋል ይሞታል ምን ሰርቼ ለሞት ነው ዋናው ጥያቄው በዚህ አጋጣሚ በዚህ ሻር ረመዳን እኔም በህመም ነው የተቀበልኩት ኮቪድ 19 ይዘኛል ለሁሉ ደጋፊዎቼ አድናቂዎቼ بارك الله فيكم يا لكم دعاء لتادرغولين ايتيقاچوالو انديهم بني حساب ما تسمعوا بني حساب ميكفاچو سمينا يا سمي يسطاچون بومولو دغافوچنا تقاوموچه لا الله بيه في الدنيا في الاخره عفو بيه يا چالو በዙም ለውጥ ማይቻለው አልሐምዱሊላህ የሚቃወሙኝ ሳይቀሩ የሰሙ ሰዎች ዱዓ ያደረጉልኝ ነው ሁሉ ከጎን የቆመው አልሐምዱሊላህ ሁሉ ከጎን የቆመው ዱዓ ያደረገልኝ ነው እና ቢእዝኒላህ ተዓላ ሁላችሁም ዱዓ አድርጉልኝ ይያልኩኝ ከዚህ በላይ ባወራ በጣም ደስ ይለኝ ነበር ግን አልቻልኩም እን ባቂ شيء في الحياه በህይወት የቀረ ነገር ካለ ደግመን መልሰን እንገናኛለን باذن الله تعالى እንደሱ ከሆነ ደግሞ ትግላችሁን ቀጥሉ ትግል እስከ يوم القيامه قائم ነው ትግል አይቋረጥም በተለይኛ ኢትዮጵያ ሙስሊሞች እስከ ዮም አልቂያማ ሊያታግለን የሚችል ኬዝ አላህ Subhanahu Wa Ta'ala ሰጠናል ይሄም ጸጋ ነው ከተጠቀምንበት ከሰራንበት ይሄ ጸጋ ነው ኢንሻአላህ ያልኩኝ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ አኹኩም ፊላህ عبد الوهاب حفظني ورعاني وإياكم في أمان الله